ልጠይቃችሁ የፈለግኩት ይሄ በትግራይ የተላኩ ትላልቅ ሽማግሌዎች፣ የአገር የሃይማኖት አባቶች፣ ታዋቂ ሰዎች እንዲሁም የተለያዩ ሰዎች ወደ ትግራይ ሄደው ሽምግልና ተልከዋል። ለምን? ለምንድን ነው ሽምግልና የተላኩት? ጥያቄ ነው። ለምን ሽምግልና ተላኩ? ምንድን ነው? በልመና ነው ወይስ መንግስት፣ አሁን ያለው መንግስት ያጠፋው ነገር አለ ወይስ ጉዳችሁ እንዳይወጣ መጀመሪያ ለፍልፋችሁ እየተቀመጥን? አሁን በጣም የሚገርመው በጣም ብዙ የምታስፈራሩ ሰዎች አላችሁ። በጣም ነው የሚገርመው። ኦሮሞ ሆናችሁ የምታስፈራሩ፣ ኦሮሞ ሆናችሁ የምትሳደቡ፣ ኦሮሞ አንድ ነገር ልንገራችሁ፣ በእናንተ ደግሞ አልፈራ። እንኳን በእናንተ በባዳ ወያኔ አልፈራሁኝም። አይገርማችሁም? የፈለገ ነገር ብትጽፉ፣ የፈለገ ነገር ብትሉ፣ ወያኔ ናት ብትሉ፣ ትግሬ ናት ብትሉ፣ እግዚአብሔር ነው የምላችሁ፣ ፕራውድ ነኝ እኔ በወያኔ። አንድ ነገር ልነግራችሁ የምፈልገው በጣም ለምስ እያንበረከካችሁ ነው፣ ወርዶም እያንበረከካችሁ፣ ሽማግሌ እየላካችሁ ነው። አያችሁ? ይሄ ቤተሰብ ማን ይሄ ዘር የሚያሳፍር ዘር አይደለም። እንግዲያውስ የምታሳፍሩት ውሸትን ተሸክማችሁ ለዘላለም የምትኖሩ ውሸትን ተሸክማችሁ ውሸትን ያወረሳችሁን ባርነትን ያወረሳችሁን ኦሮሞ ነኝ ባዮች አሳፋሪ ታሪክ የታሪክ አተላዎች ናችሁ እናንተ። ይህንን ልነግራችሁ ይገባል። ህዝቡን ነፃ ያወጣ ነፍሱን ከፍሎ ህዝቡን በ17 ዓመት ደርግን የሚያህል ስራ ደምስሶ ትንሽ ህዝብ ደርግን የሚያህል ስራ ደምስሶ ህዝቡን ነፃ አውጥቶ ሰርቆ የሚሆን ዘርፎ በተሰጠው ባጀት ታሪክ እውነተኛን ታሪክን ይዞ አገሩን አሳድጎ ዛሬ ወንድ የሆነ ይምጣ የሚል ዘር አያሳፍርም። በፖለቲካው በልጣችሁ እግር የምትልሱ ያ በውሸትን ተሸክማችሁ በውሸት እነሱ እኮ የዛሬ 3 ዓመት እኮ ተናግረውታል እኮ እውነት ህወሓት ነው ወይ ኦሮሞ ላይ የሚመራው? እውነት ኦሮሞን እያስተዳደረ ያለው ህወሓት ነው ወይ? ህወሓት እኮ መቀሌ ላይ ነው ያለው። ህወሓት ትግራይ ላይ አልሰማናቸውም። እኛ አልሰማናቸውም። ሁለተኛ ነገር ውሸታም ለመሆናችሁ በዚህ በኩል ጥር ትላላችሁ። የህግ መብት ይከበር፣ ህግ እንዲህ ይበል፣ የሰብአዊ መብትን ሀገርን የበዘበዙ ሀገርን የዘረፉ ለፍርድ መቅረብ አለባቸው። ይህንም ፕሮሰስ አውጥታችሁ ቁጭ አድርጋችኋል። በዚህ በኩል ደግሞ ሽማግሌ ትልካላችሁ። ለምንድን ነው ሽማግሌ የምትልኩት? እስቲ ንገረኝ፣ ለምን ሽምግልና መላክ አስፈለገ? የሚያስረዳኛለ? እስቲ ወንድ የሆነ ኦሮሞ ነኝ ባይ ባለስልጣን ውጣና መግለጫ ስትኮፒዲዮ ለምንድነው ሽማግሌ ላካችሁት? የትግራይ ህዝብ ሰላም አንፈልግም ወይ? የትግራይ ህወሓት ሰላም የማይፈልግ ነው? ሀገሪቷን የሚበጠብጥ ነው? ንገሩ። የተደራጀ ህዝብ፣ የተደራጀ ኃይል፣ የተደራጀ ጎጆ፣ የተደራጀ አንፈልግም። እውነት ህወሓት የሚለው ድርጅት ነው የእኛን የኦሮሞ ህወሓት እኮ አማራን አይደለም እየበጠበጠ ያለው አይደለ? እናንተ እንደምትሉት ከሆነ እናንተ እንደምታወሩት የተደራጀ ኃይል ይህንን ለውጥ የማይፈልገው ማን ነው? ይህንን ለውጥ የማይፈልገው ከዛ ላይ ደግሞ በጎን በኩል ደግሞ ሽማግሌ ልካችሁ አባት እነዚህ ሰዎች አያሳዝኗችሁም? እውነታውን ንገሯቸው። እውነታውን ትክክል። አሁን እኛ እውነቱ ጠፍቶናል። ማንኛውም እንደኔ አይነቱ ኢትዮጵያዊ ኦሮሞ ኢትዮጵያዊ እውነቱ ጠፍቶኛል። እውነትን ፍለጋ ግን ሁላችሁንም እኔን በሚሰማኝ አይምሮዬ በሚያስተውለው ልክ ልካችሁን ነግራችኋል። ማናችሁንም ትግሬም ሆንክ አማራም ሆንክ ኦሮሞም ሆንክ ደቡብ ከፋም አፋርም ሆንክ ሊነገራችሁ ይገባል። እኛ የእናንተ ባሪያዎች አይደለንም። እኛ ነፍሳችንን ነው እያስከፈላችሁን ያላችሁት። ነፍስ ሲባል ደግሞ እናንተ እላይ ቁጭ ብላችሁ ትሿሿማለህ በ11ኛው ሰዓት እንደ ዶክተር አብይ አሁንም ቢሆን ልንገራችሁ አይደለ ምን ይባላል መሰላችሁ? ትናንሽ ሰውን አይደለም የምነካው እኔ፣ ወታደር የመከላከያ ምናምን አይደለም፣ ቁጭ ያለውን ነው የምነካው። ፈርሞ መከላከያ ልኮ የሚያስገድለኝ ፈርሞ ቤንሻንጉል ላይ ባለው ችግር ላይ ፍትህ ወይንም ደግሞ ውሳኔ የማይሰጥ ሰውን እንዲገደል የማያደርግ መንግስት ማን ነው ብትሉ፣ ለእኔ አብይ አህመድ ነው። ዶክተር አብይ አህመድ ነው። መንግስት ካንቀላፋ መንግስት ከተኛ ህግን ካላስከበር፣ ትክክል፣ ህግ ማስከበር አለባችሁ። ለህግ የበላይነት እንታገላለን። የህግ የበላይነት እስካልተከበረ አበራም ሆንክ ደበላ፣ ገብረ ጽዮንም ሆንክ ማንተስ የፈለግከው ከመናገር ወደኋላ አንልም። ህግ አስከብር። ሰውን የሚገል
ህግ ማስከበር ማለት እኮ የበፊቶቹ ህግ አላስከበሩም ያልንበት ምክንያት ምን ነው? ስለዘረፉን፣ ስለሰረቁን፣ ስለበዘበዙን ነው። ይሄውላ ወጣት መስዋዕት ሆኖ እነሱም ካለምንም ነገር ጉዳችንን ስለሚያውቁ መጨረሻ የራሳችን ጉድ እንደሆነ ስለሚያውቁ ስልጣኑ ተነጋግረው ቁጭ አድርገውላችሁ ወጥተዋል። ለምን? ህግን ማስከበር ትችላላችሁ አትችሉም? ለምን አትችሉም? ለምን? ህግን የጣሳችሁት እናንተ ራሳችሁ ስለሆናችሁ። ህግን መጣስ ማለት እኮ በዚህ በስድስት ወር ውስጥ እኮ በዚህ በስምንት ወር ውስጥ እኮ ህግ መጣስ፣ ለምሳሌ ሀገሪቷ አንድ ልንገራችሁ፣ አንድ ባንዲራ ነው ያላት፣ አንድ መለያ ነው ያላት። ማንም ተነስቶ ግን የራሱን ባንዲራ ይዛል። ምን ማለት? ማንም የድርጅት ሲምቦል የሆነው የድርጅት መለያ የሆነውን ማንም መያዝ ይችላል። መንግስት ህግን አስከበረ አለ፣ ህግ ተጥሷል። ማንም እየተነሳ በሚዲያ ላይ የአንዱን ብሔር የአንዱን እንትን ይሳደባል፣ ይናገራል። ህጋዊ በሆነ ሚዲያ ህግ መጣሳል፣ ይጣሳል። መንግስት ሲፈልገው የፈለገበት ተነስቶ፣ ድሮ ባጀት የለም እየተነሱ እንደዚህ፣ ዛሬ ግን አምስት ስድስት ሆነ ስትፈልግ አሜሪካን ተሰብስበ ስትፈልግ ደግሞ ኤሮፕ ተሰብስበት ስድስት ሰባት ሆነ ትዝናናለ ሲል ደግሞ ከኢሳያስ ጋር ጣና ላይ በማን ባጀት ነው? አገሪቷ ገንዘብ የላት። የራሱ ህግ መጣስ ህጋዊ ሌብነት ነው። ህጋዊ ሌብነት ጣና ላይ የአዲስ አበባ ከንቲባ 10 ሚሊዮን ብር ይዞ ጣና ላይ ቪዚት ወጥቶ መርከብ ላይ ተሽከርክሮ ምናምን ነገር ይገባልናል። ምንድን ነው? መዝናናት ነው ወይስ እርዳታ ነው ወይስ ጣናን መርዳት ነው? ለእንቦጩ ለምን ከሄድ መርዳት ከተባለ ሄደ አይተ ችግሩን እንጂ መርከብ ጀልባሽ ላይ ቁጭ ብለሽ የት የድሮ ስርዓት እነ ኢህአዴግ አርገውታ አሳይተውናል እንዴ? ጀልባው ላይ ተሽከ አራችሁ እኮ አራችሁ፣ እግዚአብሔርን ነው የምለው፣ በዚህ ድሃ ህዝብ ላይ አራችሁ አራችሁ። መንግስት ነን ብላችሁ ስልጣናችሁን ከዚህ የበለጠ ሌብነትና በዚህ ድሃ ህዝብ ላይ ጀልባ ላይ ቁጭ ብለሽ አዳሜ ሚስትሽን ሚስትን እያቀፍ ሟኪስ፣ ህዝቡ ግን መድኃኒት የለው የገዛ ሚስቱን አቅፎ የሚተኛበት አንጀት የለው ሀዘን የወረሰው ህዝብ ላይ። የእኛ መንግስት ግን የትኛው መንግስት ነው? መለስ ዜናዊ ነው? ኃይለ ስላሴ ናቸው? መንግስቱ ኃይለ ማርያም ነው? የትኛው ነው? ሚስቱን ኪስ አድርጎ እዩልኝ ሚስቴ። እንደዚህ አይነት ደስተኛ አተነው ነው እንዴ? እኛ እንኳን አላረግነውም፣ ሌሎች እንኳን አላረጉትም። ያ እናንተ ግን ልክ ሰርታችሁ 27 ዓመት የሰራችሁት ፋብሪካ ፐፐፐፐፐ ኦፒዲዮ ይሁን ላይ የሰራውን ፋብሪካ አዋሳ ሄደው መርቆልኝ። ማን የሰራውን ነው እንደው ህግ ትክክለኛን እናውራ። ከማን የሰራውን 27 ዓመት እየተዘረፈ ቢሆን የተሰራውን ድርጅት ነው ስትመርቅ ነበር። አንተ የሰራው ነገር የለም፣ በፍጹም የለም። ከወሬ በቀርና እንወዳችኋለን፣ እናፈቅራችኋለን፣ ኢትዮጵያዬ ምን ጥቅስ ከማለት በስተቀር የለም። በዚህ በኩል ታባላናለህ፣ በዚህ በኩል ሽማግሌ ትልካለህ። ለምን ሽማግሌ የምትልከው? ማን ነው ጠላታችን? በዚህ በኩል 27 ዓመት እንዲህ ነበረ፣ 27 ዓመት እንዲህ ነበር፣ ፎቅና ምናምን ምን ያደርጋል ትላለህ። አንተ የሁለት ዓመት እንኳን እድሜ የሌለ ፊንፊኔ ላይ በስንት ቢሊዮን ብር ሴንትሩም ለመስራት ትፈልጋለህ? ሐኪም ቤት የሰራህልን መሰለህ እንዴ? ሆስፒታል የሰራህልን መሰለህ እንዴ? የትምህርት ተቋም ትልቁን ዩኒቨርሲቲ በአፍሪካ የገነባህላት መሰለህ እንዴ? ለጅጂ ለትውልድ ምን ያወረስክ መሰለህ? የመድኃኒት መስሪያ ያወረስክ መሰለህ እንዴ? ሴንትሩም ትሰራለህ? ይሄ ነው ጭንቅላት ያንተ። እስከዚህ ነው እናንተ ጭንቅላት። ይሄንን መሪ ነው ደግፍ የምትሉኝ፣ ይሄንን ድርጅት ነው ደግፍ የምትሉኝ። እኔ ጅጂ ስሙ ማህየው አይደለሁም። እኔ አልደግፍም። መሽሞኖን ያማረሽ ያ ይሄ ደደብነታችሁን ይዛችሁ ለትውልድ ማውረስ የምትፈልጉት ደግፉት። ዶክተር አብይም አልደግፈው፣ በፍጹም አልደግፈው። የኦሮሞ ጭንቅላት የለውም። ኦሮሞ እውነተኛ ነው። ኦሮሞ ትክክለኛ ነው። ኦሮሞ ነገሮችን ዝም በማለት ቢያልፍም በእውነት ነው እንጂ በዚህ በኩል ሽማግሌ እና ኃይሌ ገብረስላሴን እየላክ ያ በዚህ በኩል እነሱን ጥፋተኛና እነሱን በደለኛ ታደርግልኛለ ያ አሉ። የሆነ አሽሙር የአማራ ባህሪ የነፍጠኛ ባህሪ አሽሙር አሉ፣ የተደራጁ ምናምን ጥቅሴዎች አሉ። እንደዚህ እነማን ናቸው? መንግስት ህግን ማስከበር ማለት አስከብር። እነማን ናቸው የተደራጁ የምትላቸውን ሄደ ዶክተር አብይ እንዲሆነው ዶክተር እናንተ ናችሁ አርግዛችሁ የወለዳችሁት ዶክተር አብይን አታውቁትም እኮ። ኢህአዴግ እኮ ነው አርግዞ ወልዶ ስጦታ የሰጣችሁ። የት ታውቁታላችሁ? ዶክተር አብይ ታውቁታላችሁ? ከዚህ በፊት በመልክ አታውቁት፣ በምን አታውቁት፣ በምን አታውቁት። እዛ ላይ እያለ አብይ የሚባል ኦፒዲዮ የሚባል ድርጅት እያለ ኦሮሞ ከችግሩ ነፃ አይሆንም። መወሰን አትችሉም።
የበላችሁበት እጅ ይሰራችኋል። እውነታውን ታቆታላችሁ። እውነታውን ስለምታቆት መወሰን አትችሉ። የምታስገድሉም እናንተ ናችሁ። ቂጣችሁን ከኢሳያስ ጋር ጥሩ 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 እያረጋችሁ ልክ ኢሳያስ እኛን የሚያስተዳድረን ይመስል፣ በዚህ በኩል ደግሞ የኢሳያስ መልስ ትቀብ ህዝብ ይሞታል። ስለዚህ የሚቀርባችሁ አብራችሁ የሰራችሁ ያሳደጋችሁ ትታችሁ የት መሄድ ስለማትችሉ እናንተ ኢህአዴግም ህወሓትም ለኢትዮጵያ ጠንቅ አንፈልጋችሁ። ሁላችሁም ጋር የተበሳበሰ ሚስጥር አለ። ያንን ሚስጥር እንዳታወጡ አፋችሁ ተለጉሟል። እንዳትፈርዱም አፋችሁ ተለጉሟል። እንዳትሰሩም አፋችሁ ተለጉሟል። የእናንተ ስራ ምንድን? አሁንም መሬትን እየቀሙ እንደነ ኤርሚያስ ለገሰን እያለው ከአሜሪካን አምጥቶ የአዲስ አበባ ከንቲባ ለማድረግ ነው ጥረታችሁ። እንደ ብርቱካን ሚደቅሳ ያለውን አምጥቶ የምርጫ ቦርድ ኃላፊ። ለውጥ ማለት አዲስ ነገር ማለት ነው። ለውጥ ማለት የበሰበሰውንና የጠነባውን የደርግን ርዝራዥ አምጥተ ቁጭ እንታረቅ አይደለም። ለውጥ ማለት ኦፒዲዮ ሲሰራ የነበረውን የበሰበሰውንና የጠነባውን ኤርሚያስን የአዲስ አበባ ከንቲባ እንዳታስቡ። ይቺ ሀገር እንዳትናወጥ እንዳታስቡት። ህዝብን የደቡብን ህዝብ የሰደበ የኦሮሞን ህዝብ የሰደበ በአጠቃላይ ፈርሳም ጭንቅላት የሌለው ሌባ አምጥተ ቁጭ ብታደርግ ለጊዜው ቁጭ ልታደርግ ይሆን፣ ግን ማብቂያችሁ በቃ የዓለም የኢትዮጵያ ማብቂያው እዛ ጋር ነው። ኤርሚያስ ለገሰ ማለት በቃ እኔ ስለዚህ ፈርሳም እንኳን ማውራት ምንም ጊዜንም አልወስድም። በአጠቃላይ አያስፈልግም። እስቲ ከውስጣችሁ ምረጡ። እኔ ለእናንተ አሁን ለኦፒዲዮ ምክር አልሰጥም፣ በፍጹም አልሰጥም። ኦፒዲዮ መወገድ ያለበት ነው። ኦፒዲዮ መጥፋት ያለበት ነው። አያስፈልግም። ኦፒዲዮን አንፈልገው። ሌላው ስለ ሽማግሌዎቹ ማወቅ እንፈልጋለን። ለነገሩ እንኳን ስለ ሽማግሌ ትግራይ ላይ ስለላካችሁት ሽማግሌ አይደለም፣ ስለሞተው ህዝብ ደምቢዶሎ ላይ ስለሞተው መግለጫ ያልሰጣችሁ ነፈዞች፣ ከብቶች ናቸው ኦፒዲዮች። ነፈዝ ድሮም የገደላችሁ እናንተ ናችሁ፣ ዛሬም የምትገሉን እናንተ ናችሁ፣ ካላችሁ ነገ እድሜም ከሰጣችሁ የምትገሉን እናንተ ናችሁ። ሌላው የምነግራችሁ ነገር ወያኔ ስንቃወም ማነው ያለው መንግስት? ዶክተር አብይ እኮ ከህወሓት አይደለም ወይም ደግሞ ከብአዴን አይደለም የወጣው፣ ያ ከኦፒዲዮ ነው። ዶክተር አብይን ስንቃወም መብታችንን ስንጠይቅ ወያኔ እያላችሁ የምትለጥፉልን ልክ ድሮ ወያኔ ኦሮሞ በሚቃወሙ ሰዓት ኦነግ እንደሚለው በሙሉ እናንተም ዛሬ እኛ ስንቃወም ያ የወያኔ ተላላኪዎች የምትሉን እናታችሁ ድንጋይ ትብላ። አርፋችሁ ቁጭ በሉ። ያ አርፋችሁ ከኦፒዲዮ የበለጠ የወያኔ ተላላኪ በማህተብ በስታምፕል የተረጋገጠለት ማን ነው? ኦፒዲዮን የፈጠረው ወያኔ አይደለም እንዴ? የወለደው ያረገዘው ማን ነው? ተላላኪው ህዝብን እያስጨረሰ ያለው ዋጡት። የምትለብሰው ልብስ እሷ እኔ በጣም የሚገርመኝ የባሳላ ሀገርን አትልቀቅ እኮ በጣም እኮ ነው የሚገርመኝ። ደሞዜ ይህን ያለው ብለሃል። ሚስት የምትለብሰው ልብስ በጣም ውድ እንደሆነ ታውቃለህ። የምታደርገው መነጽር እንዴ? አንተ ስለ ሜቴክ ሌብነት ትነግረናለህ? ስለ 27 ዓመት ሌብነት ትነግረናለህ እንዴ? ከየት መጥቶ ነው? ይኸውላ ስፖንሰር አላችሁ። እኛ አንገቱን የደፋ ራቁቱን እግዚአብሔር ነው የምላችሁ፣ ቡቱቲ ለብሶ ለሀገሩ የሚያስብ መንግስት ነው የምንፈልገው። በፖለቲካው እያሳበብክ ጣና ያምራል። ባህር ዳር በጣም ነው የሚያምረው። ቫኬሽን ትወጣብናል። ይሄ ነው ህገ መንግስት ማስከበር። ይሄ ነው ለሀገር መስራት። ሊነገርህ ይገባል። ከምትለብሰው ልብስ አንስተ ሚስት ከምታረገው አንስቶ ሊቆጠር ህዝብ ሊያውቀው ይገባል። ደሞዝ 70 ሺህ የማይሞላ ከሆነ ሚስት በየሄደችበት የ50 ሺህ ብር ልብስ የምትለብስ ከሆነ ለምን? ከየትኛው ወይስ ለልብስን ባጀት ይሰጣል መንግስታችን? ይሄ ነገር እየተደረገ ያለው የኦሮሞ ህዝብ እንዲገነጠል ወደ ከፍተኛ ብጥብጥ ውስጥ እንድንገባ ነው። ይህ ህዝብ ታግሶ በመጨረሻውም በራሱ እየተገደለ ሲመጣ እዚህ ጋር ስለሚደርስበት ኢትዮጵያ እንድትበታተን ነው የምታደርጉት። በሰላማዊ መንገድ መበታተናችንን አትፈልጉትም። እንድንጠፋፋ ነው የምትፈልጉት። እንደ ሩዋንዳ እንድንሆን ነው የምትፈልጉት። ለምን? ለውጥን ማምጣት ስላልቻላችሁ በአቅማችሁ በህዝብ እንዲያመጣው ነው የፈለጋችሁት።
ራሱን የራሱን ዜጋ ይገልና ህዝቡ እንዲነሳና እንዲያናውጠው ነው የምትፈልጉት። ይሄ ደግሞ የኦፒዲዮ ስራ ነው፣ የአብይ ስራ ነው። ብቻውን ማድረግ ስላልቻለ ህዝቡ እስከ መቀሌ ሄዶ እንዲባላ ነው የፈለገው። በስነ ስርዓቱ ለዚህ ነው የምትገለው። የኦሮሞ ህዝብ ገለኸው ደሙ እንዲፈላ ነው የምታደርገው። ደም በፈሰሰ ቁጥር ደም ይፈላል ሲባል ሰምተሃል? መስራት ስላልቻለ የምትሰራቸው ስራዎች በሙሉ ደም የሚያፈሉ፣ የኦሮሞ ህዝብ ደሙ እንዲፈላ ነው የምታደርገው። አስቡበት። እንዲህ አይነት መንግስት የለም። ሳይሰራ ቁጭ ብሎ ምንም ነገር ምንድን ነው ያደረገው? እኔ አሁን እኮ ይሄ ሰውዬ 8 ወር ሲቀመጥ ምንድን ነው ያደረገው? ምን ሰራ? ወጥቶ ከማውራትና ሀዚ ያከንጦርነት አብዲ ኢሌን አሰረው። ለምን አብዲ ኢሌ እኮ አቅም የላት ምን አላት? በቃ ጄኔራል ክንፈንም ደግሞ ራሱ ደብረ ጽዮን ነው ያሰጠው። አንተ አይደለም በዚህ በጀግንነት ገብተህ ይዘኸው የወጣ በስምንት ወር ውስጥ አንተ እንደዚህ ካደረከ እነሱስ እንኳን አልበሉን። እንብላ ሲሉ እኮ እምቢ ስላልናቸው ነው የበሉን። እነሱ የእነሱን ያህል እኮ መብት እኮ ለኦሮሞ እኮ አንተ አልሰራህም። እግዚአብሔር አልሰራህም እኮ አልሰራህም።